ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ለሪታ ቴክ ሶሉሽን ነው ለዛሬ ይዤላችሁ የቀረብኩት። ስማርት ስልኮችን ለመግዛት በምናስብበት ሰዓት ምን ምን ነገሮችን አይተን መግዛት እንዳለብን አብረን እናያለን። እንግዲህ ስማርት ስልኮች አሁን ልክ እንደ ኮምፒውተር ነው እየተገለገልንባቸው ያሉት። ብዙ መረጃዎችን ይዙልናል፣ ወጪያቸውም የዚያ ነው ያህል ብዙ ነው። ስለዚህ ከምናወጣባቸውም ወጪ አንጻር፣ ከሚይዙልን መረጃም አንጻር ብዙ ነገሮችን በደንብ ቼክ አድርገን መግዛት ይኖርብናል ማለት ነው። ስለዚህ ልክ እንደ ኮምፒውተር ሁሉ ስማርት ስልኮችን በምንገዛበት ሰዓት ስፔሲፊኬሽናቸውን ማየት ይኖርብናል ማለት ነው። ስፔሲፊኬሽን ስንል ስለ ስልኩ አጠቃላይ መረጃ የሚሰጠን ነው። ስልኩ ምን ምን ፊቸሮች አሉት፣ ጠቅላላ ስለ ስልኩ ያለውን መረጃ የምናገኝበት ነው ስፔሲፊኬሽን። ስፔሲፊኬሽኑን ለማግኘት ጉግል ላይ የስልኩን ሞዴል በመጻፍ ልናገኝ እንችላለን፣ አሊያም ደግሞ የካምፓኒው ሳይት ላይ ገብተን እናገኛለን። በአካል ሄደን የምንገዛም ከሆነ ስልኩን ሱቅ ላይ ያለውን ሰው ስፔሲፊኬሽኑን እንዲነግረን አሊያም ስልኩንም ተቀብለን እኛው ማየት እንችላለን ማለት ነው። እኛ ጋር ብዙ ጊዜ የተለመደው ስልኮችን በምንገዛ ሰዓት ራሙን እና ኢንተርናል ስቶሬጁን ብቻ ነው በአብዛኛው የሚታየው። ሱቅ ላይም በምንሄድበት ሰዓት ይህን ያህል ጂቢ በዚህን ያህል ጂቢ ነው የሚሉ፣ ለምሳሌ 3 ጂቢ በ32 ጂቢ፣ 4 ጂቢ በ64 ጂቢ ብለው ነው የሚነግሩን ማለት ነው። ይሄ ማለትን ማለት ነው 3 ጂቢ ራም በ32 ጂቢ ኢንተርናል ሜሞሪ ወይም ኢንተርናል ስቶሬጅ፣ 4 ጂቢ ራም በ64 ጂቢ ኢንተርናል ስቶሬጅ ብለው ነው የሚነግሩን። ከዚህ ውጭ ሌላ የሚታይ ነገር በአብዛኛው አላስተዋልኩም። ነገር ግን ስማርት ስልኮችን በምንገዛ ሰዓት ልክ እንደ ላፕቶፕ ሁሉ ብዙ ከግምት ውስጥ ልናስገባቸው የሚገቡ ጉዳዮች አሉ ማለት ነው። ስለዚህ ሙሉ በሙሉ ሁሉንም መዘርዘር ባንችልም ዋና ዋና የሚባሉትን አብረን እናያቸዋለን ማለት ነው። እስከ መጨረሻው ከተከታተላችሁ ጥሩ ነገር ታገኙበታላችሁ ብዬ አስባለሁ። አብራችሁን ቆዩ። ስማርት ስልኮችን ለመግዛት በምናስብበት ሰዓት እንግዲህ መጀመሪያ ላይ ልናይ የሚገባው ራም ወይም ደግሞ ራንደም አክሰስ ሜሞሪ የሚባለው አንዱ ነው ማለት ነው፣ የመጀመሪያው ነው። ስለዚህ ራም ቴምፖራሪሊ ረን እያደረጉ ያሉ አፕሊኬሽኖች ዳታቸውን ስቶር የሚያደርጉበት ነው። አጠቃላይ የስልካችን ፍጥነት ላይም ራሱን የቻለ አስተዋጽኦ አለው ማለት ነው። ብቻውንም ባይሆን ከሲፒዩ ጋር በመሆን ለስልካችን ፍጥነት አስተዋጽኦ ያደርጋል ማለት ነው። ከዚህ በተጨማሪ ስልካችን ብዙ ራም ባለው ቁጥር በርከት ያሉ አፕሊኬሽኖች፣ ከአንድ በላይ የሆኑ አፕሊኬሽኖችን ሳይመልቲኒየስሊ በአንድ ጊዜ ረን ማድረግ እንችላለን ማለት ነው ያለ ችግር። እንዲሁም ከበድ ያሉ አፕሊኬሽኖችን ረን ልናደርግበት እንችላለን ማለት ነው። ስለዚህ ራምን ለመምረጥ ራም ላይ ውሳኔ ለማድረግ ምን ያህል ጂቢ ራም ያስፈልገናል የሚለውን ለመወሰን ከግምት ውስጥ ማስገባት ያለብን ነገሮች፣ ለምሳሌ ከበድ ከበድ ያሉ አፕሊኬሽኖችን ረን የምናደርግበት ከሆነ፣ ለምሳሌ ብዙ ራም የሚፈልጉ ጌሞችን ረን የምናደርግበት ከሆነ፣ የምንጫወትበት ከሆነ፣ ቪዲዮ ፎቶ ኢዲት የምናደርግበት ከሆነ እና ከበድ ከበድ ያሉ ራም ሳይዝ የሚፈልጉ አፕሊኬሽኖችን ረን የምናደርግበት ከሆነ ከፍ ያለ የራም ካፓሲቲ ያስፈልገናል ማለት ነው። ከአራት እና ከዚያ በላይ ጂቢ ቢሆን ጥሩ ነው ማለት ነው። ከዚህ ውጭ ግን ቀለል ላለ ኢንተርኔት ብራውዚንግ፣ ስልክ ለመደወል፣ ቴክስት ለመላላክ፣ ለእንደዚህ አይነት ጉዳዮች ከሆነ ያን ያህል ትልቅ ጂቢ ራም ላያስፈልገን ይችላል ማለት ነው። ከሁለት እስከ አራት ጂቢ ያለ ራም በጣም በቂ ነው ተብሎ ይታሰባል ማለት ነው። ስልኮች፣ ስማርት ስልኮች አሁን ላይ በተለያየ የራም ካፓሲቲ ይመጣሉ። በአብዛኛው ገበያ ላይ የምናገኛቸው ከ512 ሜጋባይት እስከ 16 ጂቢ ራም ድረስ ያለው ስማርት ስልክ ልናገኝ እንችላለን ማለት ነው። አልፎ አልፎ ከዚህም በላይ ልናገኝ እንችላለን። ስለዚህ ስልካችንን በምንገዛ ሰዓት፣ ስማርት ስልክ በምንገዛ ሰዓት ከፍ ያለ የራም ካፓሲቲ ቢኖረን ጥሩ ነው፣ ይመከራል ማለት ነው። ነገር ግን የስልኩም ፕራይስ እንደዛው ከፍ ይላል ማለት ነው። ስለዚህ ስልካችን ስንት ጂቢ ራም አለው የሚለውን ለማየት አብዛኞቹ ስልኮች ላይ ሴቲንግ ላይ እንገባና አባውት ፎንስ ላይ ልናገኘው እንችላለን። ብዙ ስልኮች ላይ፣ አንዳንድ ስልኮች ላይ ግን እዛ ላይ ላይገኝ ይችላል። እኔ ጋር ለምሳሌ ሴቲንግ ላይ ባትሪ ኤን ዲቫይስ ኬር የሚለው ላይ ነው ያገኘሁት። ሜሞሪው ከአራት ጂቢ እንዳለው ያሳያል። እዚህ ጋር 2.6ን እንደተጠቀምኩ እየነገረኝ ነው። እንደ አጋጣሚ ሆነው እዚህ ጋር ካላገኘ ነው ሰርድ ፓርቲ አፕሊኬሽኖችን መጠቀም እንችላለን። እዚህ ጋር የምታዩት ሲፒዩ ኤክስ የምትባል አፕሊኬሽን አለች። ዲቴል የስልካችንን ስፔሲፊኬሽን ልናይበት የምንችል ሌሎችም ይኖራሉ። ሲስተም ኢንፎ የሚባል ሌላም አፕሊኬሽን አለ። ሌሎችም እንደዚሁ ሲፒዩ ዚ የሚባልም አለ። ግን እቺ የተሻለች ሆና ስላገኘዋት ነው ትንሽ የቀረብኩት። ስለዚህ ሲፒዩ ኤክስን ዳውንሎድ አድርገን ከጉግል ፕሌይ ስቶር ወይም ደግሞ ከአፕ ስቶር ላይ ዳውንሎድ አድርገን ልንጠቀምበት እንችላለን ማለት ነው። ዲቴይል የስልካችንን መረጃ ያሳየናል። በሲፒዩ ኤክስን ዳውንሎድ አድርገን ስንከፍታት በዚህ መልኩ ነው የምናገኛት። እነኝም ፊቸሮች አሏት። የሲፒዩን መረጃ ማየት እንችላለን። የሜሞሪውን ማየት እንችላለን። የባትሪውን
ስለ ኔትወርኩ ምን ምን ሴንሰሮች አሉት፣ ፊቸሮቹ ምንድን ናቸው፣ የካሜራውን ዲቴል ስፔሲፊኬሽን ያለናል እና ሌሎችን ፊቸሮች አሉት ማለት ነው። ሲፒዩ ኤክስ ላይ ሚሞሪያችን ዲቴል ሚሞሪውን ለማየት ሲፒዩ ኤክስን ከፍተን እዚች ሚሞሪ የምትለዋ ላይ ከፍተን ገብተን ማየት እንችላለን ማለት ነው። እንደምታየው 4GB ይላል፣ 3.66 ዩዘብል የሆነው ያ ብቻ እንደሆነ ይናገራል። ይሄ ምንድን ነው 4GB ሚሞሪ ይባል እንጂ ኤግዛክትሊ አራቱንም ጂቢ እኛ ብቻ ላንጠቀምበት እንችላለን ማለት ነው። ምክንያቱም ኦፕሬቲንግ ሲስተሙ ፈንክሽን እንዲያደርግ ራሱ የቻለ የሚወስደው ኮንሱም የሚያደርገው ሚሞሪ ይኖራል ማለት ነው። ስለዚህ 4GB መሆኑን በዚህ በኩል በዚህ መልኩ እናያለን ማለት ነው። ሌላኛው ስማርት ስልክ ስንገዛ ከግምት ማስገባት ያለብን ነገር ወይም ማየት ያለብን ነገር ኢንተርናል ስቶሬጅ ወይም ደግሞ በተለምዶ ኢንተርናል ሚሞሪ ወይም ሮም የሚባለው ነው። ኢንተርናል ስቶሬጅ ስልካችን ኤክስተርናል ሚሞሪ ካርድ ሳናስገባበት ምን ያህል መረጃ ሊይዝልን ይችላል የሚለውን ነው የሚወስንልን። ለምሳሌ ምን ያህል ሙዚቃ፣ ምን ያህል ፎቶ ካፕቸር አድርገን፣ ምን ያህል ቪዲዮ ሪካርድ አድርገን ልንይዝበት እንችላለን ሜሞሪ ካርድ ሳናስገባበት ማለት ነው። ስለዚህ ከፍ ያለ ቢሆን ብዙ ስቶሬጅ፣ ብዙ የሚያዝ አቅም ይኖረዋል ማለት ነው። ስለዚህ ልክ እንደ ሜሞሪ ሁሉ ይህንንም ሴቲንግ ላይ ገብተን አባውት ፎንስ ላይ ብዙ ስልኮች ላይ አባውት ፎንስ ላይ ይገኛል መረጃ ታገኛላችሁ። እዛ ላይ ካላገኛችሁት እንደየስልኩ ሁኔታ ቼክ አድርጋችሁ ልታገኙ ትችላላችሁ። እዚህ ጋር ለምሳሌ የኔ እዚህ ጋር ነው የሚገኘው፣ ዲቫይስ ኬር የሚለው ላይ ነው ያገኘሁት። 64GB እንደሆነ እያሳየኝ ነው። ከዚህ ከስልካችሁ ላይ ማግኘት ካልቻላችሁ ሰርድ ፓርቲ አፕሊኬሽን እንዳሳየኋችሁ ችን ሲፒዩ ኤክስ የምትባለዋን ጭናችሁ ልታገኙ ትችላላችሁ ማለት ነው። ለምሳሌ እዚህ ጋር እዚሁ ሲፒዩ ኤክስ ላይ ሚሞሪ የሚባለው ላይ ያሳየኛል ማለት ነው። እንደምታዩት ቶታል ኢንተርናል ሚሞሪ 64GB እንደሆነ ከዛ ውስጥ ዩዘብል የሆነው 51.27GB እንደሆነ ይናገራል ማለት ነው። ልክ እንደ ሚሞሪ ሁሉ ሲስተሙ ወይም የራሱ አንድሮይዱ ሲጫን ኮንሱም የሚያደርገው ራሱን የቻለ ስፔስ አለ፣ ያ ይቀንሳል። ከስልኩ ጋር አብሮ የሚመጡም አፕሊኬሽኖች አሉ፣ እነሱም የሚይዙት ስፔስ ይኖራል። ስለዚህ እነኚህ ተቀናንሰው ነው 51.27GBውን ልንጠቀምበት የምንችለው ማለት ነው። ስለዚህ 64GB ስለተባለ ወይም 32GB ስለተባለ ሙሉውን 64ቱን ወይም 32GB ላንጠቀምበት እንችላለን ማለት ነው። ስለዚህ ኤግዛክትሊ 64GB ስለተባለ 64GB የማናገኝበት ምክንያት ያ ነው። ስልኮች በተለያዩ ኢንተርናል ስቶሬጅ ካፓሲቲ ሊመጡ ይችላሉ። በአብዛኛው ከ8GB እስከ 512GB ድረስ አንዳንዴም ከዛ በላይ ሁሉ ልናገኝ እንችላለን። በተለይ የአፕል ስልኮች አይፎን በዚህ የታወቀ ነው። አንዳንድ ስልኮቹ ሚሞሪ ስሎትም ስለማይኖራቸው ከፍ ያለ ኢንተርናል ስቶሬጅ ካፓሲቲ እንዲኖራቸው ሆኖ ነው የሚመጡ ማለት ነው። ስለዚህ ኢንተርናል ስቶሬጅን ለመወሰን ኢንተርናል ስቶሬጅ ላይ ምን ያህል ያስፈልገኛል የሚለውን ለመወሰን ብዙ ሙዚቃዎች፣ ብዙ ፎቶ ቪዲዮዎችን ስቶር የምናደርግ ከሆነ ስልካችን ላይ ከፍ ያለ ቢሆን እየተሻለ ነው። እንደ ሪኮሜንዴሽን ከ32GB ባያንስ ጥሩ ነው። ከተቻለ 64GB ቢሆን ጥሩ ነው። በጣም በጣም ዋጋውን መድፈር ካቃተን ደግሞ እስከ 16ም በቂ ሊሆን ይችላል ማለት ነው። ሌላኛው ስልክ ስንገዛ ከግምት ማስገባት ያለብን ነገር ስክሪን ሳይዝ ነው። ስክሪን ሳይዝ እንግዲህ እንደየሰው ፐርሰናል ፕሪፈረንስ የሚወሰን ቢሆንም የተለያዩ ነገሮችን ደግሞ ከግምት ውስጥ በማስገባት ስክሪን ሳይዝን መምረጥ እንችላለን። ስማርት ስልክ ስክሪን ሳይዞች በተለያየ መጠን ሊመጡ ይችላሉ። ከ3.5 ኢንች ጀምሮ እስከ 6.5 ኢንች ድረስ ይመጣሉ። ስማርትፎን ስክሪን ሳይዙ ሲለካ ከአንደኛው ጫፍ ወደ ሌላኛው ጫፍ ሰያፍ ነው የሚለካው። ዲያጎናሊ ስክሪኑ ላይ እንደምታዩት ልክ ላፕቶፕ እና ቴሌቪዥን ወይም ሞኒተር እና ቴሌቪዥን በምንገዛበት ሰዓት እንደሚለካው ማለት ነው። እንደዛ ሲለካ ከ3.5 ኢንች እስከ 6.5 ኢንች ልናገኝ እንችላለን። አንዳንዴም ከዛ በላይ። ስክሪን ሳይዝን በምንመርጥበት ጊዜ ምን ምን ነገሮችን ነው ከግምት ማስገባት ያለብን? ለምሳሌ ለመያዝ አመቺ ነው ወይ? በኪስ ለመያዝ በተለይ ወንዶች ከሆነን በኪሳችን ነው ስልክ የምንይዘው። ኪሳችን ላይ በቀላሉ ለመያዝ ይመቻል ወይ የሚለውን ከግምት ማስገባት እንችላለን። ሌላ ቪዲዮ ኤዲት የምናደርግበት ከሆነ፣ ፎቶ ኤዲት የምናደርግበት ከሆነ፣ ወርድ ፕሮሰስ የምናደርግበት ከሆነ፣ እንደዚህ አይነት አገልግሎቶች ላይ የምንጠቀምበት ከሆነ ከፍ ያለ ስክሪን ሳይዝ ቢሆን ጥሩ ነው። 5.5 እና ከዛ በላይ ያሉ ስክሪን ሳይዞችን ብንመርጥ ጥሩ ነው። ለፎቶ ኤዲቲንግ፣ ለቪዲዮ ኤዲቲንግ፣ ለወርድ ፕሮሰሲንግ፣ ለእንደዚህ አይነት ሰፋ ያለ ስክሪን ለሚያስፈልጋቸው ስራዎች የማንጠቀምበት ከሆነ 5 ኢንች አይዲያል ስክሪን ሳይዝ ነው ይባላል። ለአብዛኛው ሰው ተስማሚ የሆነ የስክሪን ሳይዝ ነው ይባላል 5 ኢንች። ሌላው ከስክሪን ሳይዝ ጋር ልናየው የሚገባ ስክሪን ሪዞሉሽን ነው። የትኛውም ስክሪን ሳይዝ ይሁን 5ም ይሁን ከአምስት በላይ ስክሪን ሳይዝ ብትመርጡ ስክሪን ሪዞሉሽኑ በተቻለ መጠን ከፍ ያለ ቢሆን ፉል ኤችዲ ቢሆን
ስልካችን ምን ያህል ስክሪን ሳይዝ ስንት ኢንች እንደሆነ ለማየት አንዳንዴ አብዛኞቹ ስልኮች ላይ ሴቲንግ ላይ ገብተን አባውት ፎንስ ላይ ልናገኘው እንችላለን። አባውት ፎንስ ላይ ማናገኘው ከሆነ እንዳልኳችሁ ሲፒዩ ኤክስን ተጠቅመን ልናገኘው እንችላለን ማለት ነው። ሲፒዩ ኤክስ ላይ ሄደን ሜሞሪ የሚለው ላይ ትንሽ ወደ ታች ወረድ ስንል ሲስተም የሚለው ጋር ዲስፕሌይ ስናየው ዲስፕሌዩ ላይ 6.5 ኢንች እንደሆነ ይናገራል አሁን ይሄንን። ስለዚህ ስክሪን ሳይዝን በምንመርጥበት ጊዜ ከፍ ያለ ስክሪን ሪዞሉሽን ቢሆን ጥሩ ነው። ለምሳሌ እዚህ ጋር 720 በ1600 ፒክሰል ስለ ሚለው ከዚህ ከፍ ያለ ብታገኙ ጥሩ ነው። ከፍ ያለ ሁሌም ጥሩ ስለሚሆን ማለት ነው። ስለዚህ ስክሪን ሳይዝን በተመለከተ ይሄ ነው። ሌላኛው ስማርት ስልኮችን በመንገዛበት ሰዓት ከግምት ውስጥ ማስገባት ያለብን ካሜራ ነው። እንግዲህ ስማርት ስልኮች ከመጡ ወዲህ አስተውላችሁት ከሆነ ብዙ ሰው ሌላ ካሜራ በእጁ ይዞ ሲንቀሳቀስ አታዩት። ይሄ ማለት ምን ማለት ነው? ስልካችን ስማርት ስልካችን እንደ ካሜራም ሆኖ ያገለግለናል ማለት ነው። ስለዚህ እንደ ካሜራ የሚያገለግለን ከሆነ ስልካችን ጥሩ ካሜራ ያለውን ስልክ መርጦ መግዛት ብልህነት ነው ማለት ነው። እንግዲህ የካሜራው ጥራት በአብዛኛው ይወሰናል ተብሎ የሚታሰበው ገበያው ላይ ቼክ ስታደርጉ ምን ያህል ሜጋ ፒክስል ነው የሚባለው፣ በዛ ካሜራ ወይም በዛ ስልክ ካሜራ የሚነሳው ፎቶ ምን ያህል ጥራት አለው የሚለውን ነው የሚያሳየን ይሄ ሜጋ ፒክስልስ ኤምፒ የሚለው ማለት ነው። ስልኮች በተለያየ የሜጋ ፒክስልስ ሊመጡ ይችላሉ። ከ8 ሜጋ ፒክስል ጀምሮ 8 13 16 48 108 ያለ በተለያየ ሜጋ ፒክስል ሊመጡ ይችላሉ ማለት ነው። ያው ዋጋውም እንደዛው ሊለያይ ይችላል እንጂ። ስለዚህ ስማርት ስልክ ካሜራው ጥራት የሚወሰነው ብቻውንም ባይሆን እንደ አንድ ፋክተር በሜጋ ፒክስል ነው። ሜጋ ፒክስል ስንል ፒክስልስ የምንላቸው እንጂ ፒክቸር ኤሌመንትስ የምንላቸው ምስሉን ፎርም የሚያደርጉልን በጣም ትንንሽ የሆኑ ዶቶች ወይም ደግሞ ስኩዌርስ ናቸው። ሜጋ ፒክስል ስንል እንግዲህ 1 ሚሊዮን ፒክስሎች ማለት ነው። ሜጋ ያው 1 ሚሊዮን ነው፣ ፒክስል ያው ፒክቸር ኤሌመንት ነው። ስለዚህ 1 ሚሊዮን ፒክቸር ኤሌመንቶች ነው ሜጋ ፒክስል የምንላቸው ማለት ነው። ስለዚህ ለምሳሌ ስልኩ 8 ሜጋ ፒክስል ነው ተብሎ ቢነገረን በዛ ካሜራ ወይም በዛ ስልክ ካሜራ የሚነሳው ፎቶ 8 ሚሊዮን ፒክስሎች ወይም ፒክቸር ኤሌመንቶች አሉት ማለት ነው። እነኚህ ፒክቸር ኤሌመንቶች ወይም ፒክስሎች ብዙ በሆኑ ቁጥር የምስሉ ጥራት ከፍ ይላል ማለት ነው። ስለዚህ በዚህ ምክንያት ከፍ ያለ ሜጋ ፒክስል ያለው ካሜራ ጥሩ ጥራት አለው ተብሎ ይታሰባል። ዋጋውም እንደዛው አብሮ ከፍ ይላል ማለት ነው። ነገር ግን ከፍ ያለ ሜጋ ፒክስል ያለው ካሜራ ጥሩ ሆኖ ግን ብቻውን የምስሉን ጥራት ላይወስን ይችላል ማለት ነው። በጣም ብዙ ሌሎች መታየት ያለባቸው ነገሮች አሉ። ለምሳሌ ኢሜጅ ሴንሰር የሚባል አለ። ኢሜጅ ሴንሰር ስንል ካሜራውን በመጠቀም የስልካችንን ካሜራ በመጠቀም ፎቶ በምናነሳበት ሰዓት ብርሃን ወደ ካሜራው እንዲገባና ወይም እንዲደርስና ጥራት ያለው ምስል ማንሳት እንድንችል ጥራት ያለው ፎቶ ማንሳት እንድንችል የሚረዳን ነው። ስለዚህ የኢሜጅ ሴንሰሩ መጠን ከፍ ባለ ቁጥር ጥራት ያለው ምስል ወይም ደግሞ ጥራት ያለው ቪዲዮ ሪከርድ ማድረግ እንችላለን ማለት ነው። ሌላው አፐርቸር የሚባል አለ። ይሄ አፐርቸር ያልነውም በሌንሱ እና በኢሜጅ ሴንሰር ባልኳችሁ መሀል ሆኖ በመከፈትና በመዘጋት ምን ያህል ብርሃን ወደ ሌንሱ ወይም ወደ ኢሜጅ ሴንሰሩ መድረስ እንዳለበት የሚወስን ነገር ነው። ምስሉ ጥራት ላይ አስተዋጽኦ አለው ማለት ነው። ኤፍ ነምበር የሚሉት አለ። ይሄ ኤፍ ነምበር ብዙ ጊዜ አነስ ካለ ጥሩ ነው የሚባለው። ሌንሱ የራሱ በራሱ የሌንሱ ጥራት ሊወስነው ይችላል፣ የምስሉን ጥራት ከሜጋ ፒክስሉን ባሻገር። ኢሜጁን ምን ያህል ስታብላይዝ የማድረግ ካፓቢሊቲ አለው ይሄ ካሜራ። ኢሜጅ ስታብላይዜሽን እንግዲህ ፎቶ በምናነሳበት ወይም ቪዲዮ ሪከርድ በምናደርግበት ሰዓት ካሜራችንን በመጠቀም ካሜራው እንዳጋጣሚ የሚንቀሳቀስ ከሆነ ምስሉ ወይም የምናነሳው ሪከርድ የምናደርገው ቪዲዮ ዲስቶርትድ ይሆናል። ያ እንዳይሆን ብለርድ እንዳይሆን ለማስተካከል የሚረዳን ነው ይሄ ኢሜጅ ስታብላይዜሽን የምንለው። በተለያየ መንገድ ኢሜጅ ስታብላይዝ የምናደርግበት ኦፕሽን አለ። ለምሳሌ ኦፕቲካል ኢሜጅ ስታብላይዜሽን የሚባል አለ፣ ኤሌክትሪካል ኢሜጅ ስታብላይዜሽን እና አርቲፊሻል ኢንቴሊጀንስ ስታብላይዜሽን የሚባል አለ። በእነኚህ ሶስት መንገዶች ኢሜጅ ስታብላይዝ ሊደረግ ይችላል። ስለዚህ ካሜራው ስፔሲፊኬሽን ላይ በምናይበት ሰዓት ከእነኚህ ከሶስቱ ኦፕሽኖች አንዱ ካለው ያ ካሜራ የዛ የስልክ ካሜራ ኢሜጅ ስታብላይዝ ሊያደርግልን ይችላል ማለት ነው። ዙም አለ። ምን ያህል ከምን ያህል ርቀት ላይ ዙም አድርገው ሊያነሳልን ይችላል የሚለውን ሊወስን ይችላል። እዚህ ጋር እንደምታዩት ዲጂታል ዙም ይላል። በሁለት አይነት መልኩ ስማርትፎናችን ሊያቀርብልን ይችላል ማለት ነው። ዙም ኢን ሊያደርግልን ይችላል። ዲጂታል ዙም እና ኦፕቲካል ዙም የሚባል አለ። አብዛኞቹ ስልኮች ላይ ዲጂታል ዙም ነው የምናገኘው። ይህ በጣም ባቀረብን ቁጥር ምስሉ
ጥራቱ የመቀነስ ቴንደንሲ አለው ዲጂታል ዙም በሚሆንበት ሰዓት ማለት ነው። ይሄ ለምን እንደሆነ የሚሆነው ዲጂታል ዙም ሲሆን በጣም ባቀረብነው ቁጥር ፒክቸሩን ክሮፕ አድርጎ እንደገና ኤክስፓንድ ለማድረግ ይሞክራል ማለት ነው ዲጂታል ዙም በሚሆንበት ሰዓት። ኦፕቲካል ዙም ከሆነ ግን ይሄን ፕሮብሌም አያጋጥመንም። ስለዚህ የስልኩ ስፔሲፊኬሽን ላይ እንደዚህ በሚናይበት ሰዓት ዲጂታል ዙም የሚል እንዳለ ሁሉ ኦፕቲካል ዙም ካገኘን ኦፕቲካል ዙሙ ከዲጂታል ዙም የተሻለ ነው ማለት ነው። ፓኖራማ የሚባል አለ። ከግራ ወደ ቀኝ ወይም ከቀኝ ወደ ግራ ሰፋ ያለ ቦታን በመሸፈን ፎቶ ለማንሳት ስንፈልግ ቀስ ያን ካሜራውን ያንቀሳቀስን ያነሳልናል ማለት ነው። የተቆራረጡ ፒክቸሮችን ያነሳል። ከዛ አንድ ላይ ገጥሞ አንድ ፒክቸር እንድናገኝ ይረዳናል ማለት ነው። ፓኖራማም ራሱን የቻለ አንድ የካሜራ ፊቸር ነው። እነኚህ ነገሮች የካሜራው ስፔሲፊኬሽን ላይ በሚናይበት ሰዓት ከግምት ልናስገባ ይገባል ማለት ነው። ሌላኛው HDR የሚባል አለ። እነኚህ ፊቸሮች በራሳቸው የምስሉን ጥራት የመወሰን አቅም አላቸው። ስለዚህ ሜጋፒክስሉ ብቻ ከፍ ስላለ ጥርት ያለ ምስል በዛ ካሜራ እናገኛለን ብለን አፋችንን ሞልተን ላንናገር እንችላለን። ምክንያቱም አሁን የጠቀስኳቸው ነገሮች ከግምት ውስጥ መግባት አለባቸው ማለት ነው። እነሱም የራሳቸው የሆነ አስተዋጽኦ አላቸው የምስሉን ጥራት ለመወሰን። እነኚህ ነገሮች በጣም ቴክኒካል ስለሆኑ ያንዳንዳቸውን ነገሮች በዝርዝር አይተን መግዛት አንችል ይሆናል። ነገር ግን ማድረግ ያለብን የምስሉ ጥራት በሜጋፒክስሉ ብቻ የማይወሰን ከሆነና ሌሎች ፋክተሮች እነኚህ ፋክተሮች ከግምት ውስጥ መግባት እንዳለባቸው ካወቅን ምንድነው ማድረግ ያለብን? ቀጥታ ፎቶ አንስተን በዛ ስልክ በተለያየ ብርሃን መጠን ላይ ፎቶ አንስተን ምን ያህል ጥራት እንዳለው መወሰን እንችላለን። የካሜራውን ስፔሲፊኬሽን ለማየት ልክ እንደ ቅድሙ ሴቲንግ ላይ አባውት ፎንስ ላይ ልናገኝ እንችላለን። አባውት ፎንስ ላይ ካላገኘን ሴቲንግ ላይ ከሌለ እንደዚሁ ሰርድ ፓርቲ አፕሊኬሽኖችን ተጠቅመን ቼክ ልናደርግበት እንችላለን ማለት ነው። በዚሁ CPUX በሚባለው አፕሊኬሽን ተጠቅመን ስናይ ካሜራ የሚለው ላይ ዲቴይል ስፔሲፊኬሽኑን እንደዚህ ያሳየኛል ማለት ነው። አሁን ስልኮች በርከት ያለ የኋላ ካሜራ ሬር ካሜራ ይዘው መምጣት ጀምረዋል። ለምሳሌ ካሜራ 1 ካሜራ 2 ካሜራ 3 ይላል እዚህ ጋር እንደምታዩት 48 ሜጋፒክስል ይሄ ኤፍ ነምበር ያልኳችሁ የአፐርቸሩን የሚወስን ነው። ዝቅ ባለ ቁጥር ንኝ ቁጥሮች አነስ ባለ ቁጥር ጥሩ ነው ተብሎ ይታሰባል። ይሄ የሌንሱ መጠን ነው። ፍላሽ ቢኖረው ቆንጆ ነው። እንደዚሁ ሌላ ፍሮንት ካሜራው ስፔሲፊኬሽኑ ይሄ ከላይ ያየ ነው የሬር ካሜራው ነው። የፍሮንት ካሜራውንም ስፔሲፊኬሽን እንደዚሁ ማየት ይቻላል። እዚህ ጋር ፓኖራማ ፊቸር አለው ማለት ነው። HDR አለው ማለት ነው። ሌላኛው ሴንሰር ሳይዝ የሚባል አለ። ይሄ ኢሜጅ ሴንሰር አልኳችሁ ነው። ይሄ ከፍ ቢል ጥሩ ነው። ጥሩ ብዙ ብርሃን ወደ ካሜራው በመግባት ጥርት ያለ ምስል እንድናገኝ ይረዳናል ማለት ነው። ስፔሲፊኬሽኑን በምናይበት ሰዓት እነኚህ ነገሮች ከግምት ማስገባት ይኖርብናል ማለት ነው። ስለዚህ ስልክ በምንገዛበት ሰዓት ሬር ካሜራው ወይም ሜን ካሜራው ከ8 ሜጋፒክስል ያላነሰ ቢሆን ጥሩ ነው። ፍሮንት ካሜራው ደግሞ 5 ሜጋፒክስል እና ከዛ በላይ ቢሆን ይመከራል ማለት ነው። እንግዲህ ካሜራውን በተመለከተ ያለው ይሄ ነው። ሌላኛው ስማርት ስልኮችን በምንገዛበት ሰዓት ከግምት ማስገባት ያለብን ወይም በደንብ ማየት ያለብን ፕሮሰሰሩ ነው። ፕሮሰሰር ወይም ሲፒዩ የምንለው ይህ ፕሮሰሰር ለስልካችን ልክ እንደ ብሬን ሆኖ የሚያገለግል ነው ማለት ነው። ማንኛውም በስልካችን ልናከናውን የምናስባቸውን ነገሮች የሚከውንልን የሚፈጽምልን ፕሮሰሰር ነው። ስለዚህ ፕሮሰሰር የተሻለ በሆነ ቁጥር ስልካችንም የተሻለ ፐርፎርም ያደርጋል፣ የተሻለ ፍጥነት ይኖረዋል ማለት ነው። ከራም ጋር አንድ ላይ በመሆን በአብዛኛው ለስማርት ስልኮች የተለመዱ የፕሮሰሰር አይነቶች ኳልኮም የሚያመርተው ስናፕ ድራገን፣ ሚዲያቴክ የሚያመርተው ሂሊዮ የሚባል አለ፣ ኢክሲኖስ ሳምሰንግ የሚያመርተው የፕሮሰሰር አይነት ነው። ለአፕል ስልኮች ደግሞ አፕል ባዮኒክ የሚባለው ጥሩ ከሚባሉ የስማርት ስልክ ፕሮሰሰሮች ውስጥ ነው ማለት ነው። የትኛውንም የስማርት ስልክ ፕሮሰሰር የትኛውም ፕሮሰሰር ብራንድ አብሮት ይምጣ፣ ግን ማየት ያለብን ምን ያህል ጊጋሄርዝ ፕሮሰሰር ነው የሚለውን ነው መምረጥ ያለብን ማለት ነው። ከፍ ያለ ጊጋሄርዝ ያለውን ፕሮሰሰር መምረጥ ይኖርብናል። ልክ እንደ ሌሎቹ ሁሉ የፕሮሰሰሩንም ስፔሲፊኬሽን እዛው ሴቲንግ ላይ ልናገኘው እንችላለን። አባውት ፎንስ ላይ የማናገኘው ከሆነ CPUX ላይም እንደዚሁ ልናገኘው እንችላለን። ሲፒዩ የምትለው ላይ ከፍተን ዲቴይል መረጃ ልናገኝ እንችላለን ማለት ነው። እዚህ ጋር እንደምታዩት ይሄ ፕሮሰሰር ሚዲያቴክ ሂሊዮ የሚባል ሂሊዮ P35 የሚባል የፕሮሰሰር አይነት ነው አብሮት የመጣው። እነኚህ ነገሮች ሁሉንም ልናውቃቸው ስለማንችል ማየት ያለብን ጊጋሄርዙ ከፍ ያለ ፕሮሰሰር ብንመርጥ የተሻለ ነው። ከፍ ያለ ጊጋሄርዝ ሲሆን የፕሮሰሰሩን ፐርፎርማንስ ከፍ ይላል ተብሎ ስለሚታሰብ
ማለት ነው። ጊጋሄርዝ ስንል በሰከንድ ምን ያህል ቢሊየንስ ኢንስትራክሽንን ማከናወን ይችላል ያ ፕሮሰሰር የሚለውን ነው የሚያስተናል። ለምሳሌ እዚህ ጋር በአንድ ሰከንድ ውስጥ 2.35 ቢሊየን ኢንስትራክሽኖችን ሊከውንልን ሊፈጽምልን ይችላል ማለት ነው። ፕሮሰሰሩ እንዳልኳችሁ ማንኛውንም ስራ ስልካችን እንዲያከናውንልን የምንፈልገውን ስራ በሙሉ እውን የሚያደርግልን ነገር ነው ማለት ነው ፕሮሰሰሩ። ስለዚህ እነኚህን ነገሮች ፕሮሰሰር በመንገዛ ሰዓት ከፍ ያሉትን ሁሌም ከፍ ያለውን የፕሮሰሰር ስፔሲፊኬሽን አይተን ብንገዛ ጥሩ ነው። ስንት ኮሮች አሉት የሚለውን እነሱን ብናይ የተሻለ ነው ማለት ነው። 4 ኮር ካለው ፕሮሰሰር 8 ኮር ያለው ፕሮሰሰር የተሻለ ነው ማለት ነው። ግን የዛን ያህል ደግሞ ዋጋውም አብሮ ከፍ ሊል ይችላል። ይሄንን ከግምት ውስጥ ማስገባት ይኖርብናል። ሁሌም የተሻለውን በመንመርጥበት ሰዓት ዋጋውም አብሮ ከፍ ይላል። ስለዚህ ያንን ደግሞ ከኪሳችን ጋር እያወዳደረን ጥሩውን ሁሌም በምንችለው አቅም ጥሩውን ብንመርጥ። ስለዚህ ፕሮሰሰርን በተመለከተ ይሄ ነው። ሌላው ስልክ ስንገዛ ከግምት ውስጥ ማስገባት ያለብን ብራንድ ነው። ብራንድ እንግዲህ ያን ስልክ ማን አመረተው፣ የስልኩ አምራች ማን ነው የሚለውን የሚወስልንን ነው። ብራንድ ስንል በጣም ብዙ የስልክ አምራች ካምፓኒዎች አሉ። እዚህ ጋር እንደምታዩት ሳምሰንግ አለ፣ አፕል አለ፣ ሻዋሚ፣ ሁዋዌ፣ ኤልጂ፣ ዋን ፕላስ፣ ጉግልም የራሱን አሁን በቅርቡ ያመረተው ስልክ አለ። ፒክስል 3 ኤ የሚባሉ ስልኮችን በቅርቡ ለቋል ጉግል። ኖኪያም አለ። ማይክሮሶፍት ከገዛ ወዲህ ኖኪያም እንደዚሁ ራሱን የቻለ ስማርትፎኖችን ማምረት ጀምሯል። ኤችቲሲ፣ ሊኖቮ፣ ሜይዙ፣ ፓናሶኒክ እነኚህ በሙሉ ስልክ ሊያመርቱልን ይችላሉ ማለት ነው። በተለይ እነኚህ ሳምሰንግ፣ አፕል፣ ሻዋሚ፣ ዋዌ እነኚህ ስልክ በማምረት በጣም ፖፑላር ናቸው፣ የታወቁ ናቸው ማለት ነው። ከነኚህ ሁሉ ብራንዶች የቱን የተሻለ እንምረጥ የሚለውን በምናይበት ጊዜ ስፔር ፓርቱን ማየት ይኖርብናል። ስፔር ፓርት እንደ ልብ ይገኛል። በተለይ ስክሪን ከተሰበረ ብዙ ወጪ ሊያስወጣን ይችላል። ስለዚህ መልሰን ለማስጠገን እንኳን በምንፈልግበት ሰዓት አቬለብል መሆን መቻል አለበት። ሳምሰንግ በዚህ ዙሪያ ብዙም ችግር የለበትም። ዋጋው ሊወደድ ይችላል። ኦሪጂናል ዕቃ አናገኝ የሚለውን ነው ችግሩ እንጂ ስፔር ፓርት እንደ ልብ አለው ሳምሰንግ ላይ ብዙ ችግር የለም። አፕል ላይም ይኖራል ብዬ አስባለሁ፣ ብዙም እርግጠኛ አይደለሁም። ምሳሌ ሳምሰንግ ግን በጣም እንደ ልብ ስፔር ፓርት አለው። ሌላኛው ሶፍትዌር አፕዴት እንደ ልብ ይለቃሉ ወይ? ሳምሰንግ አይታማም በዚህ። ሻዋሚ በጣም ጥሩ ነው፣ ሞክሬም ስለማውቀው ሻዋሚ በጣም ምርጥ ከሚባሉ ስልኮች ውስጥ ነው። ነገር ግን ስፔር ፓርት ላይ ትንሽ ችግር አለ። በተለይ ስክሪን ትቸገራላችሁ። የሚያመጡ ሰዎች አሉ፣ ነገር ግን እንደሚፈለገው አይነት ነገር አይደለም። በቀላሉ እንደ ሳምሰንግ እንደ አፕል በቀላሉ ስፔር ፓርት ላናገኝ እንችላለን። ሶፍትዌር አፕዴት ላይ ሳምሰንግ በጣም ጥሩ ነው፣ አፕልም እንደዛው ጥሩ ነው ብዬ አስባለሁ። ሻዋሚም በጣም ጥሩ ነው፣ ፍሪኩዌንትሊ ሶፍትዌር አፕዴቶች ሪሊዝ ስለሚያደርግ ጥሩ ናቸው ማለት ነው። ሌላኛው ፊቸሩ እንዴት ነው የሚሰጣቸው፣ ፊቸሮች ጥሩ ናቸው ወይ፣ ዲዛይኑ ያምራል አያምርም የሚሉት። ስለዚህ እነኚህ ነገሮች ከግምት ውስጥ አስገብተን የስልኩን ብራንድ ልንመርጥ እንችላለን ማለት ነው። ስለዚህ ብራንድን በተመለከተ ይሄ ነው። ሌላኛው ስልክ ስንገዛ ከግምት ውስጥ ማስገባት ያለብን ኦፕሬቲንግ ሲስተም ነው። ያው ኦፕሬቲንግ ሲስተም እንግዲህ ሃርድዌሩን ማኔጅ የሚያደርግልን፣ ሶፍትዌሩንም እንደዚሁ ማኔጅ የሚያደርግልን፣ ሪሶርስ አሎኬት የሚያደርግልን፣ ከስልካችን ጋር ኮሚኒኬት ማድረግ እንድንችል ዩዘር ኢንተርፌስ ፕሮቫይድ የሚያደርግልን፣ የፈለግነውን አፕሊኬሽን ስልካችን ላይ ጭነን መጠቀም እንድንችል ኦፕሽኑን የሚሰጠን ነው። ኦፕሬቲንግ ሲስተም ስንል ራሱን የቻለ የሲስተም ሶፍትዌር ሆኖ በአጠቃላይ ስልካችንን እንድንጠቀምበት የሚያደርገን ነው ኦፕሬቲንግ ሲስተም ስንል። በዋናነት ሁለት ዋና ዋና ኦፕሬቲንግ ሲስተሞች አሉ፣ አንድሮይድ እና iOS የሚባሉ ማለት ነው። iOS ከመረጥን ያው ወደ አፕል ስልክ አድልተናል፣ አይፎን ልንገዛ አስበናል ማለት ነው። አንድሮይድ ከመረጥን ደግሞ ያው አብዛኞቹ ስልኮች አንድሮይድ ነው ረን የሚያደርጉት። ስለዚህ እነ ሳምሰንግ፣ እነ ሻዋሚ እና የመሳሰሉ ስልኮችን ለመምረጥ አስበናል ማለት ነው። አንድሮይድ ኦፕሬቲንግ ሲስተምን ከመረጥን እያንዳንዳቸው አንድሮይድ የሚሆን iOS የራሱ የሆነ ፊቸር አለው። አንድሮይድ በቀላሉ ከስተማይዝ ሊደረግ ይችላል። ኦፕን ሶርስም ስለሆነ ከስተማይዝብል ነው ማለት ነው። በቀላሉ ፍሌክሲቢሊቲ ያለው እንደፈለግን ልናደርገው እንችላለን። ፕራይሱም እንደዚሁ ሎ ነው። አይፎን ላይ ትንሽ ሪጅድ ነገር ነው። ሴኪሪቲውም በጣም ሀይ ነው። ፕሮፕራይተሪ ኦፕሬቲንግ ሲስተምም ስለሆነ ከስተማይዝ ለማድረግ በቀላሉ የማይቻል ነገር ነው። ኤክስፔንሲቭ ነው፣ ውድ ነው። ያው የአይፎን ስልኮች ከሳምሰንግ እና ከሌሎች ስልኮች ሲወዳደሩ ዋጋቸው ከፍ ያለ ነው ማለት ነው። ስለዚህ እነኚህን ነገሮች ከግምት ውስጥ አስገብተን
መምረጥ እንችላለን ማለት ነው። ኦፕሬቲንግ ሲስተሙ በጣም ብዙ የተለያዩ የሞባይል ኦፕሬቲንግ ሲስተሞች የስልክ የስማርት ስልክ ኦፕሬቲንግ ሲስተሞች አሉ። የሚታወቁት አንድሮይድ እና iOS ቢሆኑም በአብዛኛው ሌሎችም አሉ። ለምሳሌ Windows Phone አለ፣ Ubuntu Touch የሚባል አለ፣ Oxygen OS የሚባል አለ፣ OnePlus የሚባለው የቻይና ስልክ አምራች ካምፓኒ ዲቨሎፕ ያደረገው Harmony አሁን በቅርቡ Huawei ያስተዋወቀው የሞባይል ኦፕሬቲንግ ሲስተም ነው። ስለዚህ እነኚህ በመሉዋል Windows Phone በአብዛኛው Microsoft ሪሊስ ከሚያደርጋቸው ስልኮች ጋር አብሮ የሚመጣ ነው። የሞባይል ኦፕሬቲንግ ሲስተም ስንመርጥ የትኛውንም እንምረጥ iOS ይሁን iPhone ይሁን ሌሎቹ ቀድሜ ተቀስናቸውና Windows Phone የትኛውንም የሞባይል ኦፕሬቲንግ ሲስተም ብንመርጥ በተቻለ መጠን የቅርብ ጊዜውን ብንመርጥ ጥሩ ነው። Android አሁን version 11 ላይ ነው ያለው። ከተቻለ version 11 ካልሆነ ግን 9 እና 10 ቢሆን የተሻለ ነው። iOS እንደዚሁ አሁን ላይ version 15 ላይ ነው ያለው። ቢቻል 15 ካልሆነ 14 13 አካባቢ ያሉትን የቅርብ ጊዜዎቹን ብንገዛ ጥሩ ነው ማለት ነው። የቅርብ ጊዜ ከሆነ ብዙ ፊቸሮችን አካቶ ይመጣል። የደህንነት ስጋት አይኖርበትም ማለት ነው። ሴኩሪቲ ቨልነራቢሊቲ የምንለው አይኖርባቸውም። በተቻለ መጠን አፕዴት ስለሚያደርጉ ካለፈው ተመረው ቶሎ ቶሎ አፕዴት ስለሚያደርጉ የቅርብ ጊዜ ሆነ ኦፕሬቲንግ ሲስተም መምረጥ ሁሌም የተሻለ ነው ማለት ነው። እንግዲህ ኦፕሬቲንግ ሲስተሙን በተመለከተ ይሄ ነው። ሌላኛው ስለ ስልክ ሳናነሳው ልናልፍ የማይገባው ባትሪ ነው። ባትሪ እንግዲህ ስማርት ስልካችን እንደ ልብ ልንጠቀምበት የምንችለው ጥሩ የሆነ ባትሪ ኖሮት ቻርጁ ሳይልቅ እንዲያገለግለን የተሻለ ባትሪ ሊኖረው ይገባል ማለት ነው። አሁን እንግዲህ አብዛኞቹ የቅርብ ጊዜ ስማርት ስልኮች ነን ሪሙቨብል ባትሪ ይዘው ነው የሚመጡት። ስለዚህ በቀላሉ ስልክ ባትሪ እንኳን ፌል ቢያደርግ በቀላሉ ለመቀየር ስለማይቻል ጥሩ ባትሪ አይተም ብንገዛ ቆንጆ ነው ማለት ነው። በተለይ ኢንተርኔት ላይ ረጅም ጊዜ የምናሳልፍ ከሆነ ዋይፋይ የምንጠቀም ከሆነ ቪዲዮ ስትሪም የምናደርግ ከሆነ ጌም ፕሌይ የምናደርግ ከሆነ ሃይ ካፓሲቲ ያለው ባትሪ ቢሆን ይመከራል ማለት ነው። ባትሪ በሚሊ አምፕ አወር ነው የሚለካው። ስለዚህ ከፍ ባለ ቁጥር ጥሩ ነው ማለት ነው። በተቻለ መጠን ከ3000 ሚሊ አምፕ አወር ያላነሰ ቢሆን ጥሩ ነው። አብዛኞቹ ስልኮች አሁን ላይ አዳዲስ ስልኮች 5000 ሚሊ አምፕ አወር ድረስ ይዘው እየመጡ ነው። ከተቻለ ከ3000 ሚሊ አምፕ አወር ባያንስ ካልሆነ ግን 2000 እና ከዛ በላይ ቢሆን ጥሩ ነው። እኔ ሪኮሜንድ ማድረገው 3000 እና ከዛ በላይ ነው። ቢቻል እንደውም 5000 ሚሊ አምፕ አወር ቢሆን እየተሻለ ነው ማለት ነው። እንዳልኳችሁ ስልኩ ባትሪው ጥሩ ካልሆነ ላንጠቀምበት ነው ማለት ነው። ካልተጠቀምንበት ደግሞ ብዙ ወጪ አውጥተንበት አይጠቅምንም፣ አጉል ነው የሚሆነው። በተቻለ መጠን ከፍ ያለ ሚሊ አምፕ አወር ያለውን ባትሪ መርጦ መግዛት ጥሩ ነው። የባትሪውን ስፔሲፊኬሽን ልክ እንደሌሎቹ እዛው ሴቲንግ ላይ አባውት ፎንስ ውስጥ ገብተን ልናገኝ እንችላለን። አባውት ፎንስ ላይ ካላገኘን ሲፒዩ ኤክስን ተጠቅመን እናያለን። አባውት ፎንስ ላይ ባትሪ ኢንፎርሜሽን ይላል እንደምታዩት እዚህ ጋር። ባትሪ ኢንፎርሜሽን ላይ ገብተን ስለ ባትሪው ዲቴል መረጃ ማግኘት እንችላለን። እንደምታዩት እዚህ ጋር ይህን ያህል ሚሊ አምፕ አወር አለው። ጥሩ ነው ማለት ነው። ሚሊ አምፕ አወሩ ከፍ ባለ ቁጥር ባትሪው ረጅም ጊዜ ሊቆይልን ይችላል ማለት ነው። ኖርማሊ ባትሪ ካጠቃቀምም ነው ፌል የሚያደርገው። ቻርጅ ሪቻርጅ ሳይክል የሚሉት አለና ቻርጅ ስናደርገው ዜሮ አድርሰን እንደገና 100 እስከምናደርገው ድረስ መጠበቅ የለብንም። በተቻለ መጠን ቻርጅ ስናደርግ 100 ድረስ ግጥም አድርገን ቻርጅ ባናደርገው፣ ሲያልቅም እንደዚሁ ዜሮ ባናደርገው 20-30 ድረስ ሲሆን ቻርጅ ማድረግ፣ ግጥም አድርገን 100 ባንሞላው 90 ድረስ 80 ድረስ ቢሆን በቂ ነው። ቻርጅ ሪቻርጅ ሳይክል የሚል ስላለ ዜሮ ሆኖ 100 ድረስ ቻርጅ ስናደርገው ያችን እየቆጠረ እየደከመ ይሄዳል ማለት ነው ባትሪው። ስለዚህ በተቻለ መጠን ባትሪ በምንገዛበት ሰዓት የተሻለ ሚሊ አምፕ አወር ያለውን ባትሪ መግዛት ጥሩ ነው፣ ይመከራል ማለት ነው። ስለዚህ ባትሪን በተመለከተ ይሄ ነው። ሌላኛው ኮኔክቲቪቲ ነው። ኮኔክቲቪቲን በተመለከተ ብሉቱዝ ሊኖረው ይገባል። ኢንፍራሬድ ቢኖረው ጥሩ ነው። ኢንፍራሬድ ቢኖረው ጥሩነቱ ምንድን ነው? ስልካችንን ኢንፍራሬድ ካለው እንደ ሪሞት ኮንትሮል ልንጠቀምበት እንችላለን። ለቲቪ ለሪሲቨር እንደ ሪሞት ኮንትሮል ልንጠቀምበት እንችላለን። ኢንፍራሬድ ካለው አይአር ብላስተር ይሉታል። ኢንፍራሬድ ቢኖረው ጥሩ ነው። ድሮ ላይ እነኚህ ትንንሽ ስልኮች ላይ በፊት እነኚህ ስማርት ፎኖች ከመምጣታቸው በፊት አብዛኞቹ ፊቸር ፎንስ ላይ ነበሩ። አሁን ስማርት ፎኖች ላይ እያስቀሩት ነው። ስለዚህ ኢንፍራሬድ ቢኖረው ቆንጆ ነው። በተቻለ መጠን ከሌለው ስልክ ኢንፍራሬድ ያለውን ስልክ መምረጥ እንደዚሁ ጥሩ ነው፣ ይመከራል ማለት ነው። ኢንፍራሬድ ብላስተር ይላል አሁን ኖት ሰፖርትድ እያለ ነው። ስለዚህ ሰፖርትድ የሚለውን ብናገኝ ጥሩ ነው። ዋይፋይ መቼም አይቀርም ይኖረዋል ተብሎ ነው የሚታሰበው። ሁሉም ስልክ ዱዋል ፎን ዱዋል ሲም ቢሆን ይመከራል። ሌላው
ኤንኤፍሲ ኒር ፊልድ ኮሙኒኬሽን ትባላለች። እቺ ኤንኤፍሲ ለክ እንደ ብሉቱዝ ወይም እንደ ኢንፍራሬድ ሆኖ በጣም ባጭር ዲስታንስ በጣም በሳንቲሜትሮች ከ10 ሳንቲሜትር ባልበረጠ አንዳንዴም ከ4 እና ከ5 ሳንቲሜትር ሬንጅ ውስጥ ፋይል ለመላላክ ከስልክ ወደ ሌላ ስልክ ፋይል ለመላላክ ክፍያ ለማፈጸም ወይም ደግሞ ዱር አንሎክ ለማድረግ የምንጠቀምባት ቴክኖሎጂ ነች። ኒር ፊልድ ኮሙኒኬሽን ይላል። ይሄም ቢኖረው ቆንጆ ነው ስልካችንን እንዳስፈላጊነቱ ለተለያየ ጉዳይ መጠቀም እንድንችል ስለሚያደርገን። ስለዚህ ኤንኤፍሲ ከሌለው ስልክ ያለውን መምረጥ እየተሻለ ነው ማለት ነው። ሌላኛው እንደዚሁ 4G ቢኖረው ጥሩ ነው። 4G ሰፖርት የማያደርግ ስልክ ባትገዙ ጥሩ ነው። 4G የግድ ሊኖረው ይገባል ማለት ነው። 3G በዚህ ጊዜ 3G ስልክ እንድትገዙ አልመክራችሁም እኔ። 4G ሰፖርት የሚያደርግ መሆን አለበት። ስልኩ 4G ሰፖርት ያደርጋል አያደርግም የሚለውን ለማየት እዚህ ሴቲንግ ላይ ገብተን ሞባይል ኔትወርክስ የሚለውን ይፈልገን እነኝህን ማየት ይኖርብናል ማለት ነው። ኔትወርክ ሞድ ይላል LTE 3G 2G LTE የሚል ካለው ሰፖርት ያደርጋል ማለት ነው። ሌሎች ፊቸሮች ደግሞ ለምሳሌ ፊንገር ፕሪንት ቢኖረው፣ ፌስ ሪኮግኒሽን ቢኖረው፣ አይሪስ ሴንሰር ቢኖረው፣ ሚሞሪ ስሎት ቢኖረው ኢንተርናል ስቶሬጃችን አነስተኛ ሆኖ ከሞላብን በሱ ልንጠቀም እንችላለን። ብቻ በአጠቃላይ ስማርት ስልኮችን ለመግዛት ስናስ እነኝን ነገሮች ከግምት ማስገባት ይኖርብናል ይጠበቅብናል ማለት ነው። እንግዲህ ይጠቅማችኋል ብዬ አስባለሁ። እንደምትወዱትም ተስፋ አደርጋለሁ። ቻናላችንን ላይክ እና ሰብስክራይብ በማድረግ ተመሳሳይ ቪዲዮዎች እንዲደርሷችሁ ይሆናል። አመሰግናለሁ።